ጳጉሜ አምስት ሁለት ሺ አስራ ሶስት ዓመተ ምህረት የሁለት ሺ አስራ አራት ምህረት ዋዜማ ላይ እንገኛለን ጤና ይስጥልኝ ተመልካቾቻችን እንደምናላችሁ የሰዓቱን ዜናዎች ከኢሳት ቴሌቪዥን አዲስ አበባ ከሚገኘ ዋና ስዲያችን ይዘን ቀርበናል አብራችሁን ቆዩ ከታላቁ ህዳሴ ግድብ 13 ተርባይኖች መካከል ሁለቱ ተርባይኖች በሚቀጥለው አመት የመጀመሪያዎቹ ጥቂት ወራት ኃይል ማመንጨት እንደሚጀምሩ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ገለጹ ኃይል ማመንጨት የምንጀምረው ከሁለቱ ተርባይኖች ነው ያሉት ኢንጂነር ስለሺ ይሄ የመጀመሪያ ደረጃ የኃይል ማመንጨት ነው ብለዋል ሁለቱ ተርባይኖች የሚያመነጩት ኃይል እስከ 750 ሜጋዋት ይደርሳል ሲሉ ሚኒስትሩ ተናግረዋል በ2014 ዓ ም የመጀመሪያዎቹ ጥቂት ወራት ከሁለቱ ተርባይኖች የሚመነጨው ኃይል ጥቅም ላይ መዋል እንደሚጀምርም ዶክተር ኢንጂነር ስለሺ በቀለ አረጋግጠዋል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ጽፈት ና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ በመሆን በትግራይ ውስጥ በነበረው ግጭት የደረሱ ሰብአዊ መብት ሰቶችን አስመልክቶ ሲያደርጉት የነበረውን ምርመራ የመስክ ስራ ማጠናቀቃቸው ተገለጸ የመስክ ምርመራ የመጨሻ ሪፖርትም የተሰናዳ ሲሆን በመጪው ህዳር ለህትመት እንደሚበቃ ተገልጿል እንደ ፈረንጆቹ አጣጠር ከግንቦት 16 እስከ ነሐሴ 20 ጥምር የምርመራ ቡድኑ በመቀሌ ውቅሮ ሳምሪ አላማጣ ቦራ ማይ ጨው ዳንሻ ማይካድራ ሁመራ ጎንደርና ባህር ዳር እንዲሁም አዲስ አበባ ምርመራዎችን ሲያደርግ መቆየቱንም ታውቋል ጥምር የምርመራ ቡድኑ ሰለባዎችና የአይን እማኞች የሆኑ ሁለት መቶ ሰዎችን ቃለ ምልልስ ያደረገላቸው ሲሆን ከእነዚህ ውስጥ የክልል አመራሮች የፌዴራል አመራሮች መንግስታዊ ያልሆኑ ተቋማት ተወካዮች የሃይማኖት ተቋማት የህክምናና የህግ ባለሙያዎች በትግራይ የሚሰሩ የሰብአዊነት እርዳታ ተቋማት ይገኙበታል ተብሏል ከዚህ ቃለ ምልልስ በተጨማሪም ጥምር የምርመራ ቡድኑ የሰነድ ፍተሻ የቪዲዮ ማስረጃዎች ፍተሻ የፎቶና ሌሎች አጋዥ አስረጃዎችን ምርመራ እንዳከናወነ ማስታውቋል ከዚህ በተጨማሪ ከፍተኛ የደህንነት ስጋት ያለባቸውና አለመረጋጋቶች ባሉባቸው ስፍራዎች መግባት አስቸጋሪ በሚሆን ጊዜ ከስፍራዎቹ የመጡ የጥቃት ሰለባዎችንና የአይን ማኞች እንዳነጋገርም አመልክቷል በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኮሚሽነር ሚካኤል ባክሌት በጉዳዩ ላይ የደረሱበትን አዲስ ግኝት በመጪው ሰኞ መስከረም 3 2014 ዓ.ም ተመረጥ በጄኔቫ ለተባበሩት መንግስታት የሰብአዊ ጉዳዮች ምክር ቤት እንደሚያቀርቡም ተጠቁሟል የኮሚሽነሩ ሪፖርት በትግራይ ስላለው ጉዳይና አሁን ጥምር የምርመራ ቡድኑ ስለደረሰበት ግኝት ትኩረት የሚያደርግ ሲሆን ይህም ባለፈው ሀምል የተሰጠው ሀላፊነት መሰረት የሚቀርብ ነውም ተብሏል ከኮሚሽነሩ ንግግር በኋላ በጉዳዩ ላይ ውይይት እንደሚደረግ ያስታወቀው ኢሰመኮ የኢትዮጵያ ሰብአዊ መብቶች ኮሚሽን ዶክተር ዳንኤል በቀለን ጨምሮ ሌሎችም ም ስለ ጉዳዩ ንግግር ያደርጋሉ ተብሎ ይጠበቃል ሲል አስታውቋል የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላይ ፎክሩ አዲሱን አመት አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል በመልእክታቸውም 2013 ለሀገራችን ብሎም ለክልላችን ፈታኝ አመት መሆኑን አስታውሰው መጪው አመት የድልና የተስፋ ጊዜ እንደሚሆን ያላቸውን እምነት ገልጸዋል ከአመታት የግፍ ጭቆናና አገዛዝ በኋላ በህዝባዊ የትግል ማዕበል ከማዕከላዊ መንግስት የተወገደው አሸባሪው የህወሀት ቡድን ህዝባችንን ለዳግም ባርነት ሊዳርግ መተኪያ የሌላትን ውድ ሀገራችንን ሊበትን የተላለፈውን ቀይ መስመር በተደራጀ መንገድ ስንመክት ከርመናል ብለዋል በታሪክ መዝገብ ከፍ ብሎ የሚወሳ አንጸባራቂ ድሎችንም አስመዝግበናል እያስመዘገብንም እንገኛለን ነው ያሉት ኮሚሽነሩ ለዚህ የህልውና ትግል በህይወት በአካልና በገንዘብ በርካቶች ዋጋ ከፍለዋል የመከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ እንዲሁም መላው የክልላችንና የሀገራችን ህዝቦች ስለከፈላችሁት ዋጋ የከበረ ምስጋናይን አቀርባለሁ ብለዋል በመልእክታቸው አሁንም በህዝባችን ላይ በአሸባሪው ኃይል እየደረሰ ያለው መከራና ስቃይ አልተወገደም በአስ አስቸጋሪ ሁኔታ ያሉ ወገኖቻችንን ጉዳይ እጅጉ ያሳስበናል ያሉት ኮሚሽነሩ በ 2014 ዓ ም አዲሱ ዓመት ለህዝባችን ድል የምናበስርበት ይሆናል ሲሉ ገልጸዋል በሁሉም መስክ የፖሊስ አገልግሎት የተሻለ እንዲሆን የህግ የበላይነትና ፍትህ እንዲሰፍን በአዲሱ ዓመት በአዲስ መንፈስና ህዝባዊነት በተቋማዊ ፍቅርና ወኔ በጀግንነት ለማገልገል ተዘጋጅተናል ብለዋል ህዝባችን አሁንም የተለመደ ትብብሩንና አንድነቱን እንዲያጠናክር ያሳሰቡ ሲሆን በየግንባሩ ከጠላት ጋር ፊት ለፊት ለምት ፋለሙ ጀግኖች ለፖሊስ አባላትና ለመላው ኢትዮጵያውያን መልካም ምኞታቸውን መግለጻቸውን ከአማራ ፖሊስ ኮሚሽን ነው መረጃ ያመለክታል የባህር ዳር ከተማ አስተዳደር በህውሃት የሽብር ቡድን ወረራ ለተፈናቀሉና በግንባር ለሚፋለሙ የጸጥታ ኃይሎች ስምንት ሚሊዮን ብር የሚጠጋ ግምት ያላቸው የእርድ እንስሳት የአልባሳትና የደረቅ ስንቅ ድጋፍ አደረገ የባህር ዳር ከተማ አስተዳደር ምክትል ከንቲባ ባየ አለባቸው ትላንት በጎንደር ከተማ ተገኝተው ድጋፉን ሲያስረክቡ ድጋፉ በባህር ዳር ከተማ ነዋሪዎች በንግዱ ማህበረሰብ አባላትና በሃይማኖት ተቋማት የተደረገ ድጋፍ ነው ብለዋል በድጋፉ ከ1 ኩንታል በላይ የበሶ ዱቄት ሰባት ሰንጋዎች አንድ መቶ በጎችና ፍየሎች እንዲሁም ከሁለት 2000 በላይ የተለያዩ አልባሳት መካተታቸውን ገልጸዋል ምክትል ከንቲባው እንዳሉት ወራሪው ኃይል በአማራ ህዝብ ላይ የፈጸመው ጭካን የተሞላበት ግድያ ዝርፊያና የዜጎች መፈናቀል ታሪክ ይቅር የማይለው አስነዋሪ ተግባር ነው በህዝባችን ላይ የደረሰው ሰቆቃ ህመማችን በመሆኑ የባህር ዳር ከተማ ህዝብ ምንጊዜም ከሰራዊቱና ከተፈናቀሉ ወገኖች ጎን ይቆማል ብለዋል የጀመረውን ህዝባዊ ድጋፍ በማጠናከር ደጀንነቱን በተግባር ያረጋግጣል ሲሉ አክለዋል የአማራ ክልል ርዕሰ መስተዳድር ልዩ አማካሪና የህዝባዊ ድጋፉ አስተባባሪ አቶ ደሳለኝ አስራደ በበኩላቸው የክልሉ ህዝብ በህልና ዘመቻው ለሰራዊቱ ደጀነቱን እያረጋገጠ መሆኑን ተናግረዋል ጠላት በሁሉም አውደውጊያ ሽንፈት ተከናንቦ እየተደመሰሰ ነው ያሉት አቶ ደሳለኝ ከክልሉ ተጠራርጎ እስኪወጣ ድረስ የህዝቡ ድጋፍ እንዲጠናከርም ጥሪ ማቅረባቸውን ኢዜአ ዘግቧል በውጭ እና በሀገር ውስጥ የሚኖሩ የኢትዮጵያ ሳተላይት ቴሌቪዥን እና ኢሳት ሰራተኞች ትላንት የተከበረውን የጀግንነት ቀን ምክንያት በማድረግ ደም ለገሱ ከውጭ የመጡና በሀገር ውስጥ ኢሳት ዋናው ስቱዲዮ የሚሰሩ የተቋሙ ሰራተኞች በአሁኑ ወቅት ህግ የማስከበር ዘመቻ እየተሳተፈ ላለው የመከላከያ ሰራዊት እንዲሁም በጦርነቱ ጉዳት ለደረሰባቸው ወገኖች በማሰብ የጀግንነትን ቀን ምክንያት በማድረግ በብሔራዊ ባንክ ተገኝተው ደም ለግሰዋል ለመለገስ አሁን ላይ ያነሳሳኝ ያው በቀጥታ ለመከላከያ ወታደሩ ለናት ሀገር ደሙን እያፈሰሰ አጥንቱን እየከሰከሰ ነው ስለዚህ እኛ ደግሞ ለመከላከያው ማድረግ የምንችለው ቢያንስ ትንሹ ነገር መስጠት ነው እና ለዛ ነው አሁን ላይ ያነሳሳይ ምክንያት እንደሚታወቀው በሀገር አቀፍ ደረጃ ትልቅ ሀገርን የማዳን ዘመቻ ላይ ነው ያለው ሰራዊቱ ህዝቡን ጭምር በተለይ በአማራ ና በአፋር ክልል ዛሬ ደግሞ የጀግና ቀን ነው ከተሰየሙት አምስት የጳጉሜ ቀናት ጳጉሜ አራት የጀግና ቀን ስለሆነ ለጀግና የመከላከያ ሰራዊት በሙያችን ከምንሰራው ከምንሰጠው አገልግሎት በተጨማሪ እንደዚህ ደም በመለገስም አለይታችንን ለማረጋገጥ ነው ዛሬ ዚህ ደም እየሰጠን ያለ ነው ሰራተኞቹ በሙያቸው ከሚያበረክቱት አስተዋጽኦ በተጨማሪ በግንባር ለሀገሩ ክብር ለሚዋደቀው ሰራዊት አጋርነታቸውን ለማሳየት በማሰብ ደመለገሳቸውን ገልጸዋል አሁን ላይ ደግሞ እኔ ከምሰጥበት ምክንያት ጋር ተያይዞ ሀገር መከላከያ ሰራዊት እና የተለያዩ የጸጥታ አካላት በየበረሃው በየጋራው ደማቸውን ለሀገራቸው እያፈሰሱ ነው እኛ ደግሞ ቆስለው ለመጡ በሆስፒታል ላሉት ደማችንን ለነሱ በመስጠት እነሱ ለእኛ የሚከፍሉትን ዋጋ ምላሽ በመስጠት አብረናቸው ከጎናቸው እንቁም የሚል ጥሪ ነው ማስተላልፈው በአሁኑ ወቅት እንግዲህ እንደምታቂው ከሁሉም የሀገራችን ክፍሎች ወታደሩም ወጣቱም ገበሬውም በሀገሪቷ ላይ የተቃጣውን ወረራ ለመመከት ሄዷል በዚህ እንግዲህ ጦርነት ነው በጦርነት ጊዜ ደግሞ መቁሰል አለ ሰው ሲቆስል ደግሞ ደሚፈሳል ሀገራችንን ድንበሯን ለማስጠበቅ ሰራዊቱ ወጣቱ ፋኖቲ የክልል ሚሊሻ ህይወቱንም ደሙንም አጥንቱንም እየገበረ ነው እኛ የሱ ደም ሲፈስ እኛ የሱ ደም መተካት አለብን ዜጎች በህልውና ዘመቻም ለሚሳተፈው ሰራዊትም ሆነ በሌሎች አደጋዎች ጉዳት ደርሶባቸው ህይወታቸው ከማለፉ በፊት ደም በመስጠት ህይወታቸውን በመታደግ የዜግነት ኃላፊነታቸውን እንዲወጡም ሰራተኞቹ ጥሪ አቅርበዋል እኛን የማይጎዳን ደም ሌሎችን ደግሞ ከሞት የሚያድን ከሆነ ሁላችንም በዚህ መልካም ተግባር በመሳተፍ ደማችንን በመስጠት ወገናችንን መታደግ ይኖርብናል በጦርነት ብቻ ሳይሆን በወሊድም በድንገተኛ አደጋም ህይወታቸውን በደም እጥረት የሚያጡ ወገኖች ስላሉ የማይጎዳን ደም በመስጠት መታደግ ብንችል ከዚህ በላይ መልካምነት አለ ብዬ አላስብ ሁሉም ሰው እንደው እንደ አላማ አድርጎ ሊይዘው የሚገባው ነገር ልናደርገው የምንችለው ትንሹ ነገር ነው እና ደም መስጠት ያው ራሱ የደም ባንክ ደም ህይወት ነው ይላልና ህይወትን በማካፈል ለሌሎች መዳን መኖር ምክንያት መሆን መቻል አለብን የበለጠ ደግሞ የራስ መንፈስ እርካታን ይሰጣል ትልቅ ደስታ አለው ደግሞ በቋሚነት ህመም ላይ ያሉ እንደ ካንሰር እና በርካታ ብዙ ደም የሚያስፈልጋቸው በሽተኞች በተለይ ደግሞ በእኛ ሀገር በደም መፍሰስ ምክንያት የሚሞቱ እናቶች ህጻናት ቦሊድ ምክንያት አሉ ና ደም መስጠት እኔ ትልቅ መንፈስ ከፍታን ይሰጣል ና ኢትዮጵያውያን ሁላችን በዚህ ሰዓት ላይ በማድረግ እንተባበር ደም ደም እንግዲህ የህይወታችን ክፍል ነው ህይወት ህይወት ደም የሰው ልጅ ብዙ ነገር ሰርቷል እግዚአብሔር የፈጠራቸውን ደም መስራት ግን አይቻልም ስለዚህ ደምን መስጠት የሌላውን ህይወት ማትረፍ ነው በተለይ በአሁኑ ሰዓት በጣም ወሳኝ ነው ደም ወሳኝ ነው ምክንያቱም ሰራዊቱ በየቀኑ ደሞ እያፈሰሰ ነው በየደቂቃ ደም እየፈሰሰ ነው ስለዚህ ያንን የሰራዊት ህይወት ለማትረፍ የእሱን የወሰቱ ሀገርን ለመጠበቅ እኛንም ለመጠበቅ ከኋላ ያለውን ደጀኑን ለመጠበቅ ነው ደሙን ያፈሰሰ ያለው የእሱን ደም ለመጠካትና ህይወቱን ለማቆየት የሁላችንም ትብብር ያስፈልጋል ሁላችን ደስጠደ መስጠት ወዲያሁን የሚተቀው ስለዚህ ደም መስጠት ምንም ክፋት የለውም ዶክተር በሙያው ህይወት ያተርፋል ነርሷ በሙያ ህይወት ታተርፋለች እኛ ደግሞ ደም ስንሰጥ ደሙን ያፈሰሰውን ሰራዊት ህይወት እናተርፋለንና ሁላችንም ደማችንን በመለገስ ህይወት አተረፋለብን የኢትዮጵያ ሳተላይት ቴሌቪዥን ራዲዮ ኢሳት ኢትዮጵያ አንድነቷ እንዲጠበቅ ዜጎቿ ፍትሃዊ ሀብት ተጠቃሚ እንዲሆኑ እንዲሁም ክብሯና ሉዓላዊነቷ ተጠብቆ እንዲቆይ በትኩረት የሚሰራ ድርጅት ሲሆን አሁን እየተካሄደ ያለው የህልውና ዘመቻም በኢትዮጵያ አሸናፊነት እንዲመራና እንዲጠናቀቅ ሀላፊነቱን በሚገባ በመወጣት ላይ ይገኛል በተመሳሳይ ዜና ኢሳት ማህበራዊ ሀላፊነቱን ከመወጣት ረገድም በትላንትናው ዕለት ደጋፊዎቹን በማስተባበር በመቄዶንያ የአረጋውያን ማዕከል በመገኘት የምሳ ግብዣ አድርጓል ለእለቱ የኢሳት ሰራተኞች ና ደጋፊዎች ተገኝተው ከአረጋውያኑ ጋር የምሳ ጊዜያቸውን አሳልፈዋል ድርጅቱ ደጋፊ የሌላቸው አካላት መጪውን አዲስ ዓመት በተስፋ እንዲቀበሉ በማሰብ ግብዣውን ማካሄዱን የድርጅቱ ተወካዮች አስታውቀዋል ቪስታ ኮንስትራክሽን ኃላፊነቱ የተወሰነ የግል ድርጅት በባህር ዳር ከተማ ለሚገኙ አቅመ ደካማ ወገኖቹ በዓልን ምክንያት በማድረግ ማዕድ አጋርቷል የኮንስትራክሽን ካምፓኒው በባህር ዳር ከተማ አቅም ለሌላቸው ከ65 በላይ ወገኖች የበዓል መዋያ የምግብ ቁሳቁሶችን በትላንትና እለት አበርክቷል የካምፓኒው ባለቤትና ስራ አስኪያጅ አቶ ድንበሩ ሞት ባይኖር የተቸገሩ ወገኖችን በዓልን በደስታ እንዲያሳልፉ ድጋፉን አበርክተናል ብለዋል አቶ ድንበሩ አክለውም ካምፓኒያቸው ከዚህ ቀደም ተመሳሳይ ስራዎችን መስራት ማህበራዊ ኃላፊነቱን እየተወጣ መሆኑ ገልጸዋል በቀጣይም ይህንን ተሳትፎን አጠናክሮ እንደሚቀጥል የገለጹት አቶ ድንበሩ መሰል ድርጅቶችና ባለ ሀብቶች የተቸገሩ ወገኖችን በመርዳት ተመሳሳይ ተግባር እንዲፈጽሙ ጠይቀዋል ድጋፍ የተደረገላቸው ወገኖችም ካምፓኒ ላበረከተላቸው የበአል ስጦታ መደሰታቸውን ገልጸው ይህን ስጦታ ላበረከተው ቪስታ ኮንስትራክሽን ምስጋና ማቅረባቸውን ድርጅቱ የላከልን መረጃ ያመለክታል እናት ባንክ መጪውን አዲስ አመት ምክንያት በማድረግ በቦሌ ክፍለ ከተማ ለሚገኙ ና ጠያቂ ለሌላቸው 150 እናቶች በአሉን በደስታ የሚያሳልፉበትን ማዕድ ማጋራቱን አስታወቀ ባንኩ ድጋፉን የክፍለ ከተማው ዋና ስራ አስፈጻሚ አቶ መኮንን አባይ በተገኙበት አበርክቷል የእናት ባንክ ምክትል ፕሬዚዳንት የሆኑት ወይዘሮ ገነት ሀጎስ እናት ባንክ እንደዚህ አይነት ድጋፎችን ሲያደርግ የመጀመሪያ እንዳልሆነ ጠቁመው በተለያዩ የበዓል ቀናትም መሰል ድጋፎችን ሲያደርግ መቆየቱን አስታውሰዋል የ2014 አዲስ ዓመት መግባትን ምክንያት በማድረግም በትላንትናው ዕለት በቦሌ ክፍለ ከተማ ለሚገኙ ደጋፊና ጠያቂ ለሌላቸው 150 እናቶች በዓሉን በደስታ የሚያሳልፉበትን ማዕድ ማገራቱን ገልጸዋል ተገኝቷል ይህ በእንዲህ እንዳለ በተመሳሳይ ቀን ባንኩ ከወንድም ካሊድ ፋውንዴሽን በመገኘት የ ሺህ ብር የገንዘብ ድጋፍ ማድረጉንም ምክትል ፕሬዚዳንቷ ተናግረዋል መሰል ማህበራዊ አገልግሎቶችን አጠናክሮ እንደሚቀጥል ኃላፊ መናገራቸውን ባንኩ የላከልን መረጃ ያመለክታል በዝግጅቱ ላይ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ መኮንን አንባይ እንዲሁም የክፍለ ከተማ ዋና ፈጉባኤና የዋና ስራ አስፈጻሚ የጽፈት ቤት ኃላፊ ወይዘሮ ዘቢባ አቶ አለባቸው ወዳ የኢትዮጵያ ማስታወቂያ ማህበር ፕሬዝዳንትን ጨምሮ በርካታ የስራ ኃላፊዎች ጥሪ የተደረገላቸው እንግዶች ና የሚዲያ አካላት ተገኝተዋል እናት ባንክ እንደዚህ አይነት ድጋፎችን ሲያደርግ የመጀመሪያ ሳይሆን በተለያዩ የበዓል ቀናትና በተለያዩ ጊዜያት የተለያዩ የህብረተሰብ ክፍሎችን ሲረዳ እንደቆየና በዛሬው ዕለት በወንድም ካሊድ ፋውንዴሽን በመገኘት አንድ ለመቶ ብር የገንዘብ ድጋፍ ማድረጉን የባንኩ ምክትል ፕሬዚዳንት የሆኑት ወይዘሮ ገነት ሀጎስ ተናግረዋል የቀዳማዊት እመቤት ጽፈት ቤትና ሚድሮክ ኢንቨስትመንት ግሩፕ በአስር ከተሞች የዳቦና ዱቄት ፋብሪካዎችን ለመገንባት ስምምነት ተፈራርመዋል ስምምነቱን ቀዳማዊት እመቤት ዝናሽ እና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ ተፈራርመዋል ለሁሉም ፋብሪካዎች ግንባታ 800 ሚሊዮን ብር የሚያስፈልግ ሲሆን በአስር የተለያዩ ከተሞች የሚገነቡ መሆኑም ታውቋል ፋብሪካዎቹ በሰመራ በጅግጅጋ ሐረር ነቀምት ጎንደር ደሴ አሶሳ ሐዋሳ ወላይታ ሶዶና ቦንጋ ከተሞች ይገነባሉ ተብሏል እያንዳንዱ ፋብሪካ በቀን 400 ኩንታል ዱቄት የማምረት አቅም ሲኖራቸው የዳቦ ፋብሪካዎቹም እያንዳንዱ 300 ሺህ ዳቦ የመጋገር አቅም እንዳላቸው በስምምነቱ ወቅት ተገልጿል ቀዳማዊ ዝናሽ ታያቸው ጽፈት ቤታቸው ባለፉት ሁለት ዓመታት በትምህርት ላይ የሰራ ያለውን ተግባር በማጠናከር ሌሎች አዳዲስ ፕሮጀክቶችንም ይዟል ብለዋል ከእነዚህ አዳዲስ ፕሮጀክቶች መካከል ግብርናና የዳቦ ፋብሪካ እንዲሁም የዱቄት ፋብሪካዎች መሆናቸውን ገልጸዋል እንደሚታወቀው ቢሮችን ላለፉት ሁለት አመታት ትምህርት ላይ ያተኩሮ ሰርቷል ወደፊትም ደግሞ ይሰራል እንግዲህ አዲስ ለአዲስ ደግሞ ፕሮጀክቶች የያዝ ናቸው ሁለት ፕሮጀክቶች አሉ አንደኛው ግብርና ነው ሁለተኛው ደግሞ የዳቦ በተለያዩ ዋና ዋና ከተማዎች ዳቦ ፋብሪካ እና የዱቄት ፋብሪካ ለመክፈት ከሚድሮክ ጋር በመተባበር ዛሬ በዚህ ስፍራ ላይ ተገናኝተናል ከዳቦ በተጨማሪ ግን በጣም ልንሰራበት የምንፈልገው ግብርና ነው በማህበረሰብ ውስጥም ትምህርት ቤቶቻችን ፕሮጀክቶቻችን ባሉበት አካባቢ ሁሉ ግብርናን ለመስራት አቅደናል የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ በበኩላቸው ሚድሮክ ሙሉ የግንባታ ወጪውን በመሸፈን ከቀዳማዊ ጥመቤት ጽፈት ቤት ጋር በመሆን በትብብር ይሰራል ብለዋል ሚድሮክ ኢንቨስትመንት በሙሉ ወጪውን ሸፍኖ ከቀዳሚ ማወይ መቤት ፋውንዴሽን ጋር በነሱ በተመረጡ ከተሞች ይህንን በፍጥነት እውን እንድናደርግ አደራ ተጥሎብን ያንን ፕሮጀክቶች በጋራ ስንቀርጽ ስንወያይ ከርመን በአሁኑ ሰዓት ቴክኖሎጂ ፕሮቫይደሮቹ ጋር ስምምነት ውል አስረናል ከቀዳማዊ መቤትም ጋር እንዳያችሁት በዛሬ ሁለት የመግባቢያ ሰነድ ስምምነት መፈራረም ችለናል በእኛ በኩል ይህንን ትልቅ ሀገራዊ ፕሮጀክት እውን ለማድረግ ቁርጠኝነቱም ተነሳሽነቱም አቅሙም ስላለን በጋራ ከቀዳማ መቤት ፋውንዴሽን ጋር በዚህ በ2014 ዓመት እውን ለማድረግ እንጥራለን በአስር ከተሞች የሚገነቡት የዳቦና የዱቄት ፋብሪካዎች ተጣምሮ መሆኑንም መናገራቸውን ኢዜ አዘግቧል የፋብሪካዎቹ ግንባታ በ12 ወራት ይጠናቀቃል ተብሎን የሚጠበቅ ሲሆን ለበርካታ ዜጎችም የስራ ዕድል ይፈጥራል ተብሏል ቀዳማዊ እመቤት ዝናሽ ታያቸው አዲሱ ዓመት ለመላው ኢትዮጵያውያን የሰላም የፍቅር የመተሳሰብና ይቅር የመባባል እንዲሆን ተመኝተዋል በቦሌ ክፍለ ከተማ በህግ ወጥ መንገድ የህክምና ፍቃድ ሳይኖረው የኮቪድ-19 ህክምና ማዕከል በመክፈት አገልግሎት እየተሰጠ የነበረ ተጠርጣሪ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ ተጠርጣሪው ግለሰብ በቁጥጥር ስር የዋለው በቦሌ ክፍለ ከተማ ወረዳ 2 ጃፓን ኤምባሲ አካባቢ የህክምና ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ህክምና ለተለያዩ ሰዎች ሲሰጥ ነው የአየር መንገድ አካባቢ ፖሊስ ጣቢያ ከቦሌ ክፍለ ከተማ የምግብና መድኃኒት ቁጥጥር ባለስልጣን ባለሙያዎች ጋር በሰሩት ጥናት ፍቃድ ሳይኖረው ክሊኒክ በመክፈት የኮሮና ቫይረስ ህክምና አገልግሎት ሲሰጥ የነበረውን ግለሰብ በቁጥጥር ስር በመዋል ምርመራ እየተጣራበት እንደሚገኝ ከቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል ምርመራ ክፍል የተገኘው መረጃ ለመረዳት ተችሏል በክፍለ ከተማው የወረዳ ሁለት የምግብና መድኃኒት ቁጥጥር ኃላፊ አቶ ተስፋ የጦና ግለሰቡ ምንም አይነት የህክምና ፍቃድ ሳይኖረው በራሱ ተነሳሽነት በከፍተው የህክምና ማዕከል የውጭ ሀገር ዜግነት ያላቸው ሰዎች ህክምና ፈልገው መምጣታቸውን ገልጸው ነርስነን የሚል ጉለሰቦችም በቦታው ላይ የህክምና አገልግሎት ሲሰጡ የተገኙ መሆኑን ተናግረዋል በወቅቱ በርካታ መድኃኒቶች በቤት ውስጥ የተገኙ ሲሆን ለምን አይነት ህመም የሚያገለግሉ መድኃኒቶች እንደሆኑም በማጣራት ላይ እንደሚገኙ ኃላፊው ገልጸዋል ህብረተሰቡ የጤና እክል በሚገጥመው ወቅት ህጋዊ እውቅና ያላቸውን የህክምና ተቋማት መለየትና ማረጋገጥ ይኖርበታለን ብለዋል ዘገባው የአዲስ አበባ ፖሊስ ኮሚሽን ነው ተመልካቾቻችን ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ከሚገኘው ዋናው ስቱዲዎችን ለሰአቱ የያዝንላችሁ ዜናዎች እነዚህ ነበሩ ከዜናዎቹ ጋር ቅድሳ ተፋብሪችሁ ቆይታ አድርግ መልካም ሰላማዊ አዲስ አመት እንዲሆንላችሁ እንመኛለን ጤና ስጥልኝ